የተወደዳችሁ የኢትዮ 36 ኒውስ ቻናል የዜና ቤተሰቦቻችን ነሆ ለምሽት የደረሱን አባይት መረጃዎች ወደ እናንት ልናደርስ ስቱዲዮችን ተገኝተናል ከምሽት ዋና ዋና መረጃዎቻችን ጋር አብራችሁ እንድትቆዩ የመንጋ ይሆናል እንደተለመደ ሁሉ የ36 ኒውስ ቻናል ዜናዎችን ወደ እናንተ ማስደመጥ የምትጀምረው ለምሽት የደረሱትን ዋና ዋና ዜናዎች በቅድሚያ በማስታወቅ ይሆናል ስለሆነም የምሽት አባይት ዋና ዋና ዜናዎቻችን እነሆም ፈረንሳዊ ጋዜጠኛና አንድ የኦሮሞ ነጻነት ግንባር አባል በብልጽግና መንግስት በዛሬ ሁለት ስለመታስራቸው ሲፒጄ ዛሬ አስታውቋል የኦሮሞ ነጻነት ግንባር ኦነግ አባል የሆኑትን በቴ ኦርጋሳን በስካይላይት ሆቴል ቀለመጠየቅ እያደረገ ባለበት ሰዓት ነው ይህ አለም አቀፍ ጋዜጠኛ ከኦሮሞ ነጻነት ግንባር አባል ጋር በመሆን የታሰሩት ተብሏል ምክንያቱም ድን የሚለውን ኢትዮ 36 ኒውስ ቻል መረጃ ደርሷታል ወደ እናንተ የምናደርሳችሁ ይሆናል በአማራ ክልል በተለ ከዛሬ ጀምሮ ይፋዊ ከባድ ጦርነት እየተደረገ እንደሚገኝ ከስፍራዊ ውጥ መረጃዎች ያመላክታሉ በአምራ ክልል በተለይ ደግሞ በጎጃም አብዛኛው ከተሞች ላይ መጠነ ሰፊ ጦርነት በብልጽግና ስራዊት ና በአማራ ህዝባዊ ኃይሎች መካከል እየተደረገ ይገኛል ከዚሁ ጋር ተያይዘም ከባህርዳር ዳር ባለው መስመር ስላልተዘጋ እንዲዘጋ አምራ ህዝባዊ ኃይል ማስጠንቀቂያ ሰጥቷል አምነስቲ ኢንተርናሽናል ዛሬ ባወጣው ሪፖርቱ መሰረት በባህር ዳር ከህግ ውጭ የተፈጸሙ ግድያዎች በአለም አቀፍ የጦር ወንጀለኝነት ሊያስቀስሱ የሚችሉ ናቸው ሲል ዛሬ ኩለ ቀላይ መግለጫ ወጥታል ጠቅላይ ሚኒስትሩ አብይ አህመድ በሚመራ መከላከያ ስራዊት አማካኝነት በባህር ና አካባቢው የጦር ወንጀል ሊያደርስ የሚችል ወንጀሎች ተፈጽመዋል ብሏል ስለዚህም የደረሰን መረጃ አለ ከምሽት መረጃዎቻችን መካከል አንዱ እንደዚሁም በብርሸለቀው ስልጠና አጠናቀው ሲመለሱ የነበሩ ሀድርባ የሆኑ አድማ ብተና ምልምሎች ላይ እርምጃ ወስጃለሁ ሲል የአማራ ህዝበ ኃይል በጎጃም የራስ ቢትወድድ መንገሻ ጀምብሬ አስታውቋል ስለዚህም የደረሰን መረጃ አለም እነዚህ የኢትዮ 36 ኒውስ ቻናል የምሽት አፕዴት መረጃዎቻችን ናቸው ከኛ ጋር ከቆያችሁ በዝርዝር የምታዳምጧቸው ይሆናሉ ማለት ነው ሰላም ጥና ስጥልን እንደምናላችሁ የተወደዳችሁ ና የተከበራችሁ የኢትዮ 36 ኒውስ ቻናል የዜና ቤተሰቦቻችን ነሆ ለካቴት 18 2016 ዓ ምት ለለተሰኙ ለማምሻ ድረሱን አበይት መረጃዎችን ወደ እናንተ ልናደርስ ስቲዎችን ተገኝትናል በኢትዮጵያ ዛሬ እስከ ምሽት ድረስ የደረሱን ዋና ዋና ዜናዎቻችን ከአሁኗ ደቂቃ ጀምሮ ወደ እናንተ ማድረስ እንጀምራለን ሁሌ እንደምንለው የተረጋገጠና እውነተኛ መረጃ ለማግኘት የዩትዩብ ቻናላችንን አሁን ነው በመግባት ሰብስክራይብ እንድታደርጉ በአክብሮት የምንጋብዛቸው ይሆናል አሁን ዜናዎችን በዝርዝር ወደ እናንተ እናደርሳለን በደጋሚ አብራችሁን ዝለቁም በቅድሚያም ዛሬ ሲፒጄ ባወጣው መረጃ መሰረት ፈረንሳዊ ጋዜጠኛ ና እንዲ ነጻነት ግንባር አባል በብልጽግና መንግስት ስለመታሰራቸው ይፋ አድርጓል ዛሬ ከቴት 18 በወጣው መረጃ መሰረት የኦሮሞ ነጻነት ግንባር ኦነግ አባል የሆኑትን በቴር ጋሳን በስካይላይት ሆቴል ቀለመጠየቅ በማድረግ ላይ የነበረው ፈረንሳዊ ጋዜጠኛ መታሰሩን አለም አቀፉ የጋዜጠኞች መብት ተማጋች ሲፒጄ ዛሬ ኩለቀላ ላይ ጋዜጠኛው መቀመጫውን በፈረንሳይ ላደረገው አፍሪካ ኢንቴለጀንስ የተሰኘ ዜና ድረገጽ ዘጋቢ ሲሆን ካቴት 14 ቀን 2016 ሲብል በለበሱት ሰዎች መታሰሩ ሲፒጄ አስታውቋል እስሩ መሰረተ ቢስ ና ፍትሐዊ ያልሆነ ነው ያለው ሲፒጄ የአገሪቱ ባለስልጣናት ጋዜጠኛውን ያለ ምንም ቅድመ ሁኔታ መልቀቅ አለባቸው ሲል የመብት ተሟጋሽ ድርጅቱ አሳስቧል ይህ ስር በሀገሪቱ ያለውን የፕረስ ነጻነት አለመከበር ማሳያ ነው ያለ ሲሆን በስር ላይ የሚገኙ ሌሎች ስምንት ጋዜጠኞችን በአስቸኳይ ሊፈቱ ይገባል ሲል መንግስትን አስጠንቅቋል አንቷን ጋልዶ የተባለው የፈረንሳይ ጋዜጠኛና ፖለቲከኛው በቲ ኦርጋሳ በመጀመሪያ ቦሌ ሩዋንዳ የሚገኘው ፖሊስ ጣቢያ መወሰዳቸው የተገለጠ ሲሆን አስከትሎም ወደ ቦሌ ክፍለ ከተማ ፖሊስ መምሪያ መላካቸውን ጠቁሟል ቅዳሚ ለት በቦሌ ምድብ ችሎት ፊት የቀረበው ጋዜጠኛው ከሁለቱ ታጣቂ ኃይሎች ማለትም በመንግስት በአሸባሪነት የተፈረጀው የኦሮሞ ነጻነት ሰራዊት ና በአማራ ክልል ከሚገኙ ታጣቂዎች ጋር በመሆን በመዲና ሁከት እንዲፈጠር አሲሯል በሚል መጠርጠሩን ተገልጿል የጋዜጠኛው ጠበቃ ክሶቹ ከባድ ቢሆኑም ፖሊስ እስካሁን ተጨባጭ ማስረጃዎችን ማቅረብ አሊያም ጋዜጠኛውን መክሰስ ነበረበት ማለቱን አንስቷል ጋዜጠኛው የዋስ መብቱን የጠየቀ ሲሆን ፖሊስ ሁለቱን ግለሰቦች ሌሎች ተጠርጣሪዎችን ለመያዝ ሲባል በእስር ላይ እንዲቆዩ የጠየቀ ሲሆን ፍርድ ቤቱ ላይ ካቲት 22 ቀን ቀጠሮ መስጠቱም ተገልጧል እዚህም ጋዜጠኛው እንደዚሁም የኦነግ አባል የሆኑት ቤቲ ኦርጋሳ እስከ ቀጥሯቸው ቀን በስር እንደሚቆዩ ዛሬ ሲፒጄም ይፋ አድርጓል ወደ ሌላኛው መረጃችን ስናልፍ በአማራ ክልል በተለይ ደግሞ በጎጃም ከዛሬ ጀምሮ መጠና ሰፊና ከበድ ያለ ጦርነት እየተካሄደ ይገኛል በአማራ ህዝባዊ ኃይሎች ና በብልጽግና ወታደሮች መካከል የሚካሄደው ጦርነት ከበድ እያለ ነው ሲሉ ከስፍራው እማኞቹ እየገለጹ ይገኛሉ ዛሬ ከቴታ 18 የአማራ ህዝባ ኃይል በጎጃም ሳሙኤል አወቀ ብርጌድ ግንደወይን ገርመው ወንድ አወቅ ብርጌድ ቋሪት ቀኛ አዝማች ስሜንህ ብርጌድ እንጅባራ ዙሪያ እፍሬም አጥናፉ ብርጌድ አዲስ ቅዳም ፊተራሪ መንገሻ ጀንበሬ ብርጌድ በዳንግል በሰቅላ ዘንገና ብርጌድ በትልሊ ጊዮን ብርጌድ በሰቅላ ደጋዳሞት ብርጌድ ፈረስ ቤት ከፍተኛ ጦርነት እየተደረገ ይገኛል ነው የተባለው በአማራ ክልል በተለይ ደግሞ በጎጃም ዛሬ የተካሄደው ከበድ ያለ ጦርነት የአማራ ህዝብ ኃይሎች ከፍተኛ የሆነ የደፈጣና የፊት ለፊት ጦርነት በማድረግ የብልጽግና ሰራዊት ከፊተኛ ኪሳራ እያደረሱበት ይገኛል የተባለው ከዚ ጋር ተያያዘም የአማራ ህዝብ ኃይል ከባህር ዳር መውጣ ያለው መስመር ስላልተዘጋ በአስቸኳይ እንዲዘጋ ዛሬ ማምሻውን ለህዝቡ መልእክት አስተላልፏል የተባለው ከአዴት መውጣ የሚያገናኘው መንገድ ክፍት በመሆኑ ዘጋ ማስጠንቀቂያ ተሰጥቷል የተባለው ከመቶ እስከ 99 የሚሆነው የብልጽግና ኃይል በዚህ መስመር እየገባ ህዝብ እየገደለ ስለሆነ መስመሩ ተዘግቶ የብልጽግና ሰራዊት መመታት እንዳለበት ማሳሰቢያ መስጠቱን ዛሬ ማምሻውን የወጡት መረጃዎች አመላክታሉ አሁንም አረፈደም በአስቸኳይ ተሽከርካሪዎች ጉዞቸውን እንዲያቆሙ ይነገራቸው ሲሉ የመረጃ ምንጮቹ ማምሻውን ገልጧል ከሞት አድት ከባህር ዳር አድት የሚንቀሳቀሱ ተሽከርካሪዎች በሚንቀሳቀሱበት አካባቢ ሁሉ እርምጃ እንዲ እንዲወሰድባቸውም ትእዛዝ ስለመተላለፉ ዘሬ ማምሻውን መረጃዎች ወጥተዋል በሌላ በኩል በብርሸለቆ ስልጠና አጠናቀው ሲመለሱ በነበሩ ወዳደር የአድማ ብተና ምልምሎች ላይ እርምጃ ውስጃለሁ ሲል የአማራ ህዝባዊ ኃይል ዛሬ አስታውቋል ይህን እርምጃ ወሰደውም በጎጃም የራስ ቤት መንገሻ ጀንበሪ ብሪጌድ እንደሆነ ታውቋል የብሪጌዱ ህዝብ ግንኙነት ኃላፊ አርበኛ ያሬድ እንዳተናገረው የብልጽግና አውራሪ ቡድን የደፈጣ ጥቃት እንደደረሰበትና ሙትና ቁስለኛውን ይዞ ወደ ከተማ መሸሹኑም አስታውቋል አገዛዙ በያቅጣጫው በአማራ ህዝባዊ ኃይል እየተወሰደበት ባለው ያለሰለሰ እርምጃ በጭንቀት ውስጥ ወድቋል ሲል አክሏል ወራዲዮ ኃይል እየተወሰደበት ባለው የተቀናጀ ኦፐሬሽን በዳንግላ ከተማ ለእንቅስቃሴ እንደተቸገረም የአማራ ህዝባዊ ኃይል ፋኖ በዳንግላ ያሬድ ገልጧል በአዊ ዞን ከእንጀበራ ከተማ ውጭ ያሉ ሁሉም አካባቢዎች ከብልጽግና ሰራዊት ነጻ ወጥተዋል ሲል የአምራ ህዝባዊ ኃይል በጎጃም የራስ ቢት መንገሻ ጀንበሪያ ብሪጌድ የህዝብ ግንኙነት ኃላፊ አርበኛ ያሬድ ዛሬ ማምሻውን አስታውቋል በተያያዘም አምነስቲ ኢንተርናሽናል ዛሬ ይፋ ባደረገው ሪፖርት መሰረት በባህር ዳር ከህግ ውጭ የተፈጸሙ ግድያዎች በጦር ወንጀለኝነት ሊያስጠይቁ የሚችሉ ናቸው ሲል መረጃውን አውጥቷል የኢትዮጵያ መከላከያ ስራዊት አባላት በባህር ዳር እስከ የጦር ወንጀል ሊያደርሱ የሚችሉ ብርቱ ያለም አቀፍ የሰብዊ ህግ ጥሰቶች መፈጸማቸውን የአምኒስቲ ኢንተርናሽናል ምርመራ ይፋ አድርጓል የሰብአዊ መብቶች ተሟጋቹ በአማራ ክልል ከህግ አገባብ ውጭ የሚፈጸሙ ግድያዎች በአስቸኳይ እንዲቆሙ ወንጀለኞችም ለፍርድ እንዲቀርቡ ዛሬ ነው ጥሪውን ያስተላለፈው የሰብአዊ ቶች ተሟጋቹ በሁለት የተለያዩ ወቅቶች የመከላከያ ስራዊት አባላት በአማራ ክልል ዋና ከተማ በትንሹ 1ራ 12 ሰዎች ከህግ ውጪ መገደላቸውን የሚያሳይ የምርመራ ውጤት ዛሬ ሰኞ የካቴት 18 ይፋድርጓል በመስከረም 2016 2016እና ነሐሴ 2015 ተፈጽሟል የተባሉ ግድያዎችን የሰነደው የአምኒስቲ ኢንተርናሽናል የምርመራ ውጤት ከእኛ ጋር ሳይሆን ሊፋለሟቸው ከመጡት አካላት ጋር የሚዋጉ መስሎን ነበር የሚል ርዕስ የተሰጠው ነው የድርጅቱ የአፍሪቃ ቀን ጽፈት ቤት ባልደረባ ሱድኑር ይህ ርዕስ የ አመት ወንድ ልጇ በኢትዮጵያ መከላከያ አስራት ወታደሮች ጭንቅላቱ ላይ ተመትቶ ከተገደለባት ለምለም ከተባለች እናት የወሰር ነው ነው ሲል ተናግሯል ሰውድኖር እነዚህ ቀራት ከእርሷ ምስክርነት የተወሰዱ ለዚህ ምርመራ ባነጋገር ናቸው ና የማያውቁት ጦርነት ሰለባ የሆኑ በርካታ ማኞች የተደጋገሙ ናቸው ሲሉ ለዶች ብል ያስረድተዋል በሚኒስትር የምርመራ ውጤት መሰረት ናሴ ሁለት ቀን 2015 ባህርዳር ከተማ ቀብለ 14 ውስጥ በሚገኙ አቡነ ሀራና ልደታ የተባሉ አካባቢዎች በመከላከያ ስራዊት አባላት ከህግ ውጭ ውጭ ከተገደሉ ስድስት ሰላማዊ ሰዎች መካከል ወይዘሮ ይታጠቁ አያሌው ይገኙበታል ያለው ከልደት አቅራቢያ በሚገኝ መኖሪያ ቤታቸው እንጀራ በመጋገር ላይ የነበሩት የታጠቁ ወታደሮች ወደ ቅጥር ግቢያቸው በተኮሱ ጥይት ተመተው መገደላቸውን ዘመዳቸው ቢኒያም የተባለ የአይንማኝ ለአምኒስቲ ማስረዳቱን አምኒስቲ ኢንተርናሽናል ዛሬ ይፋ ባደረገው መረጃ ጠቁማል የተወደዳችሁና ያተከበራችሁ የኢትዮ 36 ኒውስ ቻናል የዜና ቤተሰቦቻችን ነሆ ላይካቴ 18 2016 ዓም ለላ ሰኞ ለምሽት የደረሱን አበይት መረጃዎቻችን እዚህ ይመስሉ ነበረም ሌ እንደምንለው የተረጋገጠና እውነተኛ መረጃ ለማግኘት የዩትዩብ ቻናላችንን አሁኑኑ ሰብስክራይብ አድርጉ ቤተሰቦቻችን ይሆኑ በነገው የዜና ዘገባ እስከምንገናበያላችሁበት በቸር ቆዩን